ሰላም ውድና የተከበራችሁ የአቤኒ ቴክ ዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ እያሉ ዛሬ ደግሞ አሪፍና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው የፈለግነውን መጽሐፍ በእንግሊዘኛም ይሁን በአረብኛ በቻይንኛ በፈረንስ በፈለገ ቋንቋ የተጻፈውን መጽሐፍ ወደ አማርኛ ትራንስሌት ማድረግ ነው። መጀመሪያ ላይ ወደ ቪዲዮ ከመግባታችን በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉ እነግራችኋለሁ። መጀመሪያ ላይ ፕሌይ ስቶር ውስጥ እንገባለን። አፕሊኬሽኑን ዳውንሎድ ማድረግ አለብን። ፕሌይ ስቶር ውስጥ እንገባለን። ይሄው ሰርች ቦታ እንነካለን። ፒዲኤፍ ትራንስሌት እንላለን። ሰርች ይሄው እንደምታዩት ብዙ አምጥቶልኛል። ይሄው እናንተ ግን ይሄንን ዳውንሎድ አድርጉ። ይሄኛው በጣም አሪፍ ነው። እነካለሁ ዳውንሎድ። ዳውንሎድ እያደረገ ነው። ሜጋባይቱን በጣም ትንሽ ነው። 3 ሜጋባይት ነው። 4 ሜጋባይት ነው። ወደ 4 ይጠጋል። በጣም ትንሽ ነው። የፈለግነውን መጽሐፍ ወደ አማርኛ ትራንስሌት በማድረግ ማንበብ እንችላለን። በጣም አሪፍ አፕሊኬሽን ነው። ኦፕን እንላለን። እንጠብቃለን እስኪከፍትልን ድረስ። ይሄውን ከፍቶልኛል። እኛ ይሄንን እንነካለን። ሴሌክት ፋይል የሚለው እዚህ ጋር ያለው ማለት ነው። እንነካለን። ከዛ የፈለግነውን መጽሐፍ እንመርጣለን። ይሄንን እመርጣለሁ። አቤኒጂዮ የሚለው እንነካለን። አፕሎድ እያደረገ ነው። እንጠብቃለን እስኪጨርስ ድረስ። ይሄው አሁን ኔክስት እንላለን። እዚህ ጋር አለ። እሱን እንነካለን። ኔክስት። ከዛ ሴሌክት ላንጉዌጅ የሚለውን እንነካለን። አንደኛ ላይ ያለው ማለት ነው። ይሄኛው እሱን እንነካለን። መጽሐፉ በእንግሊዘኛ ከሆነ እንግሊዘኛ እንነካለን። እንግሊሽ የሚለው ማለት ነው። ሰከንድ ላይ ደግሞ ትራንስሌት ማድረግ ወደ ፈለግንበት ላንጉዌጅ ለመምረጥ ሰከንዱን እንነካለን። ሴሌክት ላንጉዌጅ ቱ የሚለው ይሄው እኔ ወደ አማሪክ ትራንስሌት ማድረግ ነው የፈለኩት። ይሄው ብዙ ላንጉዌጆች አሉ። ቻይኒስ አለ፣ ስፔን አለ፣ ፊሊፒን፣ ፍሬንች አለ፣ ጀርመን አለ። ብዙ ላንጉዌጆች አሉ። ወደ ፈለግንበት ትራንስሌት ማድረግ እንችላለን። አማሪክ የሚለውን እመርጣለሁ። ይሄው እዚህ ጋር አለ አማሪክ። አሁን ትራንስሌት እንላለን። ትራንስሌት እያደረገ ነው። 100 እስኪሞላ ድረስ እንጠብቃለን። ትራንስሌት ፕሊስ ዌት እያለ ነው። እንጠብቃለን። ይሄው እንዳያችሁ ጓደኞቼ ትራንስሌት አድርጓል። በጣም የሚገርም አፕሊኬሽን ነው። እንደምታዩት
የኢትዮጵያና ቀንድ ጂኦግራፊ ለምዕራፍ 1 ይሄው አያችሁ በጣም አሪፍ አፕሊኬሽን ነው። ሁሉንም ትራንስሌት አድርጓል። የቶፒኩ ራሱ በሌላ ቀለም ነው የጻፈው፣ በሌላ ከለር ያያችሁ ሁሉንም ትራንስሌት አድርጎልኛል። አሁን ይሄንን ሲምቦል እንነካለን፣ የዳውንሎድ ምልክቱን ሲምቦል እንነካለን። ዳውንሎዲንግ ፋይል ፕሊስ ዌት እያለ ነው። እንጠብቃለን እስኪጨርስ ድረስ። ኖት ነው። እስኪ ፋይል ውስጥ ገብተን እናያለን። ዶክመንት ውስጥ ይገባል። የፒዲኤፍ ትራንስሌት አያቸው። በጣም አሪፍ አፕሊኬሽን ነው። ፋይል ውስጥ አስገብቶልኛል። ሁሉንም ትራንስሌት አድርጎልኛል በ5 ደቂቃ ውስጥ አያችሁ። ኦኬ ጓደኞቼ ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። አሪፍና አስተማሪ የሆኑ ቪዲዮዎች እንዲደርሳችሁ ከፈለጉ ሰብስክራይብ አድርጉ። እወዳችኋለሁ። ደህና ሁኑ። ቻው።